ሰኞ ምሽት ህዳር 18 1943 ውድ ኪቲ በየጊዜው የምቸከችካቸውን ነገሮች ያጋላበጥሽ የማንበበድል በታገኝ ምንኛ የሚፈራረቅ ስሜት እንደተጻፈ ገርሞሽ አያባራ ያለውበት ሁኔታ ይሄንን ያህል ተጽዕኖ ያደረገብኝ መሆኑን ሳስበው በገዛ ደካማነቴ በሰጫለሁ በርግጥ በተጽዕኖ ስር የዋልኩት እኔ ብቻ እንዳልሆንኩ በሚገባው ቃለው የሁላችንም ችግር ነው በአሁኑ ሰዓት ያንቺ መገመት እንደምትችዩ በጭንቀትና በድብርት ቱቦ ውስጥ እየፈሰስኩ ነው ይህ ለምን እየሆነ እንዳለ እንዲህ ነው ይሄ ምነግርሽ ነገር የለኝም ነገር ግን ዋናው ምክንያቱ የገዛ ፈሪነቴ የገዛ ድንግጥነቴ ነው ብዬ እየተላተምኩ ነው ያለሁት ኪቲ ከቀኑ ጭንቀቴ የሚመስለው ደግሞ የላሊቱ ቅዠቴ ነው አንዳንዴ እማማም አባባም በሌሉበት ብቻዬን ጨለማ ከዋጠው የአዛባ ጉድጓድ ውስጥ ተጥዬ መውጫው ጠፍቶኝ ስዳክር አያለሁ አንዳንዴ ደግሞ ጭር ባለ ጎዳና ላይ ብቻዬን ስንቀዋለን ሌላ ጊዜ ደግሞ ሚስጥራዊ ቤታችን በእሳት ሲጋይ ወይ ናዚዎቹ በሌሊት መጥተው ሁላችንንም እየጎተቱ ሲወስዱን እያየሁ ስወራጭ አድራለሁ የሚገርምሽ ነገር ኪቲ ይህ የማየው ሰቆቃ ሁሉ ልክ በእውን እየሆነ ያለ እንጂ ጨርሶ ህልም አይመስልም እንዴት ርት ብሎ እንደሚታየኝ አትጠይቂኝ ለዚህ ነው የዋ ሊደር እንጂ በቅርቡ ሁሉንም ነገር በእውን ማየቴ እንደማይቀርም ይሰማኝ ብቻ ባጠቃላይ ኪቲ ለኛም ዓለም ከእንግዲህ ተመልሳ እንደቀድሞ ኖርማል ልትሆንልን ትችል ይሆናል የሚል ህልም የለኝም አንዳንድ ጊዜ በወሬ መሃል ሳላስበው ከጦርነቱ በኋላ የሚለውን የተለመደ አባባላችንን እጠቀማለሁ ይሁን እንጂ በውስጤ ግን ይህ መቼም ሊሆን የማይችል ከንቱ ላማለኝ በሰማይ መሆኑ ይታወቀኛል ወደ ቀድሞ ህይወቴ በሐሳብ እየተመለስኩ ያደኩበትን ቤቴን ጓደኞቼን ትምህርት ቤቴን ሳስባቸው ያንን ህይወት ያሳለፍኩት እኔ ሳልሆን ሌላ ሰው መሆን አለበት የሚል እንግዳ ስሜት ይፈታተነኛል እኛ ስምንታችን ከነ ሚስጥራዊ መደበቂያችን እጅግ በሚከብድና ድቅድቅ ባለ ጥቁር የመጽሐት ደምና በተከበበች ትንሽ የአርቲፊሻል ገነት ውስጥ ያለን መስሎ ይታየኛል አዎ ትንሽ የዋገነታችን ውስጥ አሁንም ቢሆን እንብዛም የሚያሰጋ ነገር ያለ አይመስለኝም ዙሪያችንን የከበበንን ጥቁር ደመና ግን በየጊዜው ወደኛ እየቀረበ እኛንና እየመጣብን ያለውን አደጋ የሚለየውን ክብ መስመር እየጠበበ ሲመጣ በግልጽ ይታየኛል ከአደጋው ማምለጥ የሚቻል አይመስለኝም እና በውስጤ ምን እያልኩ እየጮኩ እንዳለው ልንገርሽ ኪቲዬ አቤት ምን አለ ይህ የከበበን ጥቁር ደመና በአንድ በኩል እንኳን ገለል ብሎልን የማርያም መንገድ ቢሰጠ ያንቺው አና ቀዳሜ ህዳር 27 1943 ውድ ኪቲ ትናንትና ማታ አልጋዬ ውስጥ ጋደም ብዬ እንቅልፌን እየተጠባበቅኩ ሳሰላስል ድንገት ከፊቴ ማን ድቅን ያለብኝ ይመስልሻል ኪቲ ውዷ የትምህርት ቤት ጓደኛዬ ሊዛ አታምኝኝም ኪቲ ለክ በአካል የመጣቸው አይነት ነበረ ከላይ እስከታች ቁልጭ ብላ ትታየኝ ነበረው ልብሷ ላይዋ ላይ በጥቅጥቅ ብሎ ፊቷ ገዝቶና ገርጥቶ ከፊት ቆማ ይዋት አጥንቱ ባገጠጠ ፊቷ መሀከል ፈጣው በወጡት አይኖቿ ሀዘንና ቅያሜ ባጠላበት ስሜት ትክ ብላ አየችኝ አይኖቿ ውስጥ በግልጽ የተጻፈው ምሬቷን ለማንበብ ብዙ አልተቸገርኩ እንዴት አና እንዴት ጥለሽኝ ትጠፊያለሽ እባክሽ እርጅኝ እባክሽ ከዚህ ካለሁበት ገሃነም አውጪኝ ሊዝ ምን አባቴ ላደርግ እችላለሁ ስለ ሌሎች ስቃይና ሞት እስዩ ተወጥፌ ከማሰብ ሌላ ማድረግ የምችለው ምን አለ ሊዝን ወደኛ እንዲያመጣት ለእግዜር ከመጸለይ ሌላ ምንስ ላደርግላት እችላለሁ ለረጅም ሰዓታት የሊዝ ምስ እየተመላለሰ እንቅልፍ ነሳኝ ስለ ሌላ ነገር ማሰብ አቃተኝ አዎ አሁን ስለኔና ስለሊዝ ግንኙነት ብዙ ነገር ግልጽ እየሆነልኝ መጣ ያኔም ቀድሜ ያኮረፍኳትና የራኳት እኔው ነበርኩ የልጅነት ነገር ሆኖ ችግሯን ለመረዳት አልቻልኩም ነበር የፈረድኩባት ያለ አግባብ እንደነበር አሁን ነው የገባኝ ከሚገባው በላይ የቀረበቻት አንዲት ጓደኛ ነበረቻት
እሷን ወስደባት እየመሰላት በጣም ተሰጋ ነበር። ምስኪን ሊዝ ምን ያህል ተሰቃይታ እንደነበር አሁን ገና ነው የማውቀላት። የዛን የሆኑ የእሷ ስሜት አሁን በራሴ አውቀዋለሁ። በጣም ሊዝን የመሰለሽ ምስኪን እንደዛ አስቀይሜ ስለ እውነት የክፋት ሁሉ ክፋት ነበር። አሁን ደግሞ ይኸው ከፊቴ ቆማ በተጎሳቆሉና ምሬታቸው እንደ አንዳች በሚሰረስር አይኖቿ ታየኛለች። እንዴት እንደምታሳዝን ባየሻት ኪቲ። ምን ነው ልረዳት የምችልበት መንገድ በኖረኝ። ለመሆኑ አንተ እግዚአብሔር ምን ይሁን እያደረከን ያለኸው? እኔ እዚህ በሞቀ ቤቱ ውስጥ በሰላም እየኖርኩ እሷ እዛ ውጪ ለአሳርና ለሰቆቃ መጣሏ ምክንያቱ ምንድን ነው? ከእሷ የምሻልበት ገድል እንደሌለኝ አውቃለሁ። እሷም ትክክል ነው ብላ የምታምንበትን ነገር ብቻ ለማድረግ የምትጥር ልጅ ናት። እኔ እንድኖር የተመረጥኩበትና እሷ በቁም ፍዳዋን እንድትዝቅ ምናልባትም ደግሞ እንድትሞት የተፈረደባት ምክንያቱ ምንድን ነው? ምንድን ነው በእኔና በእሷ መካከል ያለው ልዩነት? ለምንስ ነው ይህንን ያህል እንድንራራቅ ያረከን? ኦ ሊዝ፣ አምላክ ብሎ ይሄ ክፉ ቀን እስኪያልፍ በህይወት ከቆየውኝና ከተገናኘን ለበደልኩሽ ሁሉ እንዴት እንደምክስሽ ታያለሽ። ከምንም ከምንም በላይ የምመኘው ይሄንን ነው። እባክህ አንተ አምላክ በኪነ ጥበብ ጠብቃት፣ ቢያንስ ብቸኛ እንዳትሆን እርዳት። ፈቃድህም በሆነና ምን ጊዜም በአዘኔታና በፍቅር እንደማስባት በነገርክልኝ ምናልባት ይህን ማውቋ የተሻለ ጽናት ሊሰጣት ይችላልና። ውስጥ ውስጡን ግን ምን እንደሚሰማኝ ታውቂያለሽ ጌቴ። የሊዝ ነገር ገና ድሮ ያከተመለት እንደሆነ መቼም መቼም እንደማንገናኝ የበደልኳትንም ሁሉ መቼም ልክሳት እንደማልችል። አዎ ልቤ ሹክ የሚለኝ ይሄንን ነው። የሆነው ሆኖ ጊዜ ለሊዝ በአንቺ ፊት የምገባላ ቃል አለኝ። ከእንግዲህ በህይወት እስካለው ድረስ መቼም መቼም ከልቤ ላላወጣት የምችለውን ሁሉ አደርጋለሁ። ስለ ራሴ ባሰብኩ ቁጥር አስባታለሁ። ስለ ራሴ በጸለይኩ ቁጥር በጸልይላታለሁ። ያንቺው አና። ረቡዕ ታህሳስ 22 1943 ውድ ጌቴ፣ የጻፍኩልሽ ረዥም ቀናት አለፉኝ አይደል? ይቅርታ አድርጊልኝ። በጣም ኃይለኛ ጉንፋን ይዞኝ አሳሬን ሲያሳየኝ ስለከረመ ፋታ አጥቼ ነው። እዚህ ውስጥ ሆኖ በበሽታ እንደመያዝ ክፉ መርገምት የለም ጌቴ። በተለይ ደግሞ ከበታቻችን ካለው የእናቶ ክሌደር ቢሮ ሰራተኞቹ በሚኖሩበት ሰዓት 10 እጅ ይገዝፋል። ሊያስነጥሰኝ ወይም ሊያስለኝ ገና አፍንጫዬ በላ በላ ወይም ጉሮሮዬ ከርከር ከርከር ሲያደርገኝ ምን እንደማደርግ ብታይ። ስቀሽ አታባሪ። 1 2 3 ብቻ ካለሁበት ቦታ እንደ ጉድ ሮጪ ፊቴን ትራስና ፍራሼ መሀል ውትፍ። ምን አባቴ ላድረግ ጊዜ፣ ቢያስነጥሰኝም ቢያስለኝም ድምፂ ወደ ታችኛው ክፍል እንዳይተላለፍ ለማፈን ከዚህ የተሻለ አማራጭ የለኝማ። የሚገርመው ነገር እንዳያስልሽም ሆነ እንዳያስነጥስሽ ጥንቃቄ ባበዛሽ ቁጥር ጭራሹኑ እየባሰበት ነው የሚሄደው። ለማንኛውም አሁን ጉንፋኑ ሙሉ በሙሉ ለቆኛል። ሌላው እንግዲህ ቁመቴ በ1 ሴንቲሜትር ክብደቴ ደግሞ በ2 ፓውንድ ጨምሯል። ፊቴ ከፀሐይ ብርሃን ማጣት ገርጥቷል። የማንበብና የማወቅ ፍላጎት ከእለት ወደ እለት እያየለ ነው። ይህ ሰሞን የሚስጥራዊ ቤት ነዋሪዎች ሁሉ ምን እንደታየነን እንጃ፣ በማዕከላችን ስምምነት ቢጤ እየታየ ይመስላል። ጎሽ ቢያንስ ለለውጥ ያህል የወትሮውን ትርክና ጭቅጭቅ አሁን አይሰማም። ላለፉት በርካታ ወራት በቤታችን ውስጥ እንዲህ ያለ ሰላም ታይቶ አያውቅም። በተረፈ የአየሩ ሁኔታ ጨፍጋጋ ነው። ምድጃው ይተነፍጋል። የአብዛኞቻችን ሆድ ይጮሃል። በታላቁ ጉጉትና ናፍቆት የምንጠብቀው የህብረ ብሔሩ ጦር ወረራ ጭራሹን ሰጥ ብሏል። ሞራራችን ላሽቋል። ያንቺው አና። እሁድ ጥር 2 1944 ውድ ኪቲ፣ ዛሬ ጠዋት ምንም የምሰራው ስላልነበረኝ ዲያሪን እንደ ዘበት ብድግ አደረኩኝና ገጽ በገጽ እያገላበጥኩ ጥቂት እንደቃኘሁት ለእኔው ለራሴ
ማመን ባዳጋተኝልህና ቁጣ ስለማማ የጻፍኳቸውን ነገሮች ሳነባቸው ክፉኛ ከመደንገጥ የተነሳ ማንበቤንም ቆም ማደረኩና ራሴን በራሴ ጠየቅኩት። አና አሁን ካንቺ አንደበት ነው እንዴ ያለ የጥላቻ ቃላት ይወጣ? ኦ አና የእንዴት ሊሆን ቻለ? እንዴ ያሉ አጸያፊ ቃላት በምን ተአምር ካንቺ ሊወጡ ቻሉ? የገለጥኩትን ዲያሪን እንዲያስኩ ደንዝሼ በተቀመጥኩበት ስላለፈው ሁሉ ማሰላሰል ጀመርኩ። ምን አይነት በደል ቢደርስብኝ ነው እንዴ በቁጣ ማአት ታጭቄ የነበረው? እንዴት ይሄንን ያህል ጥላቻ ውስጥ ሊገባ ቻለ? በምንስ ተአምር ይሄንን ያልተገራ ስሜታዊነቴን ቁም ነገር ብዬ ላንቺ ላካፈልሽ ቻልኩ? ኩኪቲ ለማንኛውም ከአመት በፊት የነበረችው አና የነበረባት ችግር በዛሬዋ አና አይን እንደገና እያየሁ ሁኔታውን መረዳትና በሚቻለኝም ሁሉ የቀድሞዋን አና ይቅርታ ላድርግላት እየጣርኩ ነው። ከዚህም ሌላ ኪቲ ያለ አንዳች በቂ ማስረጃና ግልጽ ማብራሪያ እንደው እንደመጣልኝ ስለቸከቸኩብሽ የከረምኳቸውን የሆድ ብሶቶች ክሶች በድጋሚ መርምሬና አጣርቼ ትክክለኛውን ሁኔታ እንድታውቂ ላደርግሽ ካልቻልኩ መቼም ህሊናዬ ነፃ ሊሆንልኝ አይመስለኝም። ስማቅቅበት የቆየሁትና አሁንም እየማቀቅኩበት ያለሁት ዋነኛ ችግሩ ምን መሰለሽ ኪቲ? ነገሮችን ሁሉ ከራሴ አንጻር ብቻ እየተመለከትኩና ከሌላኛው ሰው አንጻር መመልከት አይቻለኝ ዘንድ ክፉኛ በተጨፈኑ አይኖቼና በአንድ ወገን በደደረ ህሊኔ የተዛባ ፍርድ የሰጠው ተበዳይነቴን ብቻ ማንጎራጎሬና በዳይነቴ መቼም አስቤ ያለማወቄ ነው። በእኔና በማማ መሃል እንደ ሽብልቅ ተሰንቅሮ እየፈለቀቀንና እያራራቀን ያለው ይኸው ችግሬ እንጂ ሌላ ምንም እንዳልሆነ አሁን ገና ነው የተገለጸልኝ። የራሴን ብቻ እያየሁ የእሷን ሳላይላት መረን በወጣ ግልፍተኛ ስሜቴና ልጓም በሌለው አንደበቴ እየነቆርኩ ሰላምና ደስታ እንዲርቃት ያደረኩት እኔው ራሴ ነኝ። ኤሊ ይመስል ራሴን በገዛ ቀፎዬ ውስጥ ደብቄ ለማንም ግድ ሳይሰጠኝ ራሴን ብቻ እሽሩ እያልኩ የምኖር ጉዲት መሆኔ ሳያንስን ከአንዱ ጥግ ጸጥ ብዬ እቀመጥና ደስታዬን፣ ሐዘኔን፣ ጭንቀቴን፣ ጥላቻዬን ሁሉ አንቺ ላይ ቸከችካለሁ። እርግጥ ነው አንቺ ውድ ዲያሪ ላይ የጻፍኳቸው ነገሮች ምንም ይሁኑ ምን ዲያሪ ሊኖረኝ መቻሉ በራሱ የሚሰጠኝ ደስታና ኩራት በቃላት ሊገለጽ የሚችል አይደለም። ያሳለፍኳትን እያንዳንዷን ቀንና በዕለቱ የነበርኩበትን ጥሩም ሆነ መጥፎ ስሜት እንደገና እየመለሰ እንደ መስታወት ቁልጭ አድርጎ የሚያሳየኝ ዲያሪ ከምንም በላይ የምኮራበት ትልቁ አርቴ ነው። ይህ እንዳለ ሆኖ ግን አሁን እያገላበጥኩኝ ሳየው ከጻፍኳቸው መሬቶች አብዛኛዎቹ ላይ ይህ አሁን ያለፈና የተፈታ ችግር ነው የሚል ማስታወሻ ምልክት ለመጻፍ የሚያስችለኝ በቂ ምክንያት አለኝ። እማማ ላይ አራስ ነበር ሆኜባት ነው የኖርኩት። አሁንም አልፎ አልፎ የምሆንባት ጊዜ አለ። እርግጥ ነው እማማ እኔን ፈጽሞ ተረድታኝ አታውቅም፣ ግን እኔም በደንብ ተረድቻት አውቃለሁ ለማለት አልደፍርም። አሁን አንድ በእርግጠኝነት ልለው የምችለው ነገር አለ። እማማ እጅግ በጣም ትወደኛለች፣ በጣምም ትሳሳልኛለች። ይህ እንዳለ ሆኖ በእኔ የተነሳ ብዙ አላስፈላጊ ጸቦችና ንትርኮች ውስጥ ስትገባና ስትወጣ እንደኖረችም አውቃለሁ። በዚህ ላይ ያለንበት አጠቃላይ ሁኔታ በችግር የተሞላ መሆኑ የሚጭንባት ጭንቀትና ብስጭት ሲጨመርበት እኔ ላይ በየጊዜው ማንቧረቋ ፈጽሞ ሊገርመኝና ልፈርድባት የማይገባ መሆኑን መገንዘብ ነበረብኝ። ምክርም ይሁን ወቀሳ ይሁን ቁጣም ይሁን ብቻ እኔም በተመለከተ ከማማ አፍ ለሚወጡት ማናቸውም አይነት ቃላት ከሚገባው በላይ ትኩረት እሰጣለሁ። በቀላሉ ስሜቴ ይጎዳል፣ ቶሎ ግልፍ ይለኛል እና በባሰ እልህና ኃይለ ቃል ጨዋነት የጎደለው መልስ እሰጣታለሁ። መቼም ልትለምደው ያልቻለችውና ሁሌ እንደ አዲስ ቀልቧ ክፍፍ የሚልበት ይህ አይነቱ ሁኔታዬ ደግሞ በበኩሉ እማማ ክፉኛ ያስቀይማታል፣ በእጅጉም ታዝንብኛለች። ብቻ ምን አለፋሽ ኪቲ፣ ባጭሩ ንገሪኝ ካልሽኝ የሆድ ብሶት ኳስሽን እየወረወረብሽና የተወረወረልሽን የሆድ ብሶት ኳስ እየቀለብሽ የምትፎካከሪበት አስቀያሚና አሰልቺ የሆድ ጨዋታ ነው። ለእኔም ለሷም ጥሩ አልነበረ። ሁለታችንም በጣም ተቆርጠንበታል። ደግነቱ እግዚአብሔር ይመስገን አሁን ያ ሁሉ እያለፈ ይመስለኛል።
አዎ ኪቲ፣ እማማ በእኔ ተነሳ እንባዋን የምታፈስበት ጊዜ እዚህ ላይ ያበቃል። አሁን እኔም እየበሰልኩና በመጠኑም ቢሆን ክፉና ደጉን እየለየው ነው። እማማም እንደ ቀድሞ በትንሽ በትልቁ መከፋቷንና መነጫነጯን የተወች ይመስላል። አሁን የሚያናድድ ነገር ሲገጥም እንኳን ስሜቴ መቆጣጠርና ትንፍሽ ሳልል አፌን መዝጋት ችዬበታለሁ። እማማም እንደዛ። ስለሆነም በሁለታችን መሀል ያለው ክፍተት እየጠበበ እናትና ልጅነታችንም ለመጀመሪያ ጊዜ የተፈጥሮ ለዛውን እየያዘ መጥቷል ለማለት እችላለሁ። ያንቺው አና። ውድ ኪቲ፣ ዛሬ የምነግርሽ ሁለት ሚስጥሮች አሉ። የግድ ቢያንስ ለአንድ ወዳጄ መተንፈስ እንዳለብኝ ስለተሰማኝ ነው። ለዚህ ደግሞ ከአንቺ የተሻለ ማን አለኝ ኪቲ? የመጣው ቢመጣ ሚስጥር አሳልፈሽ እንደማትሰጭ አውቃለሁ። አንደኛው ስለማማ ነው። ብቸኛ ጓደኛዬና የሚስጥር ተካፋይ ካደረግኩሽ ጀምሮ ስለማማ ምን ያህል እንዳማረርኩልሽ ታውቂያለሽ። ከዚህም ሌላ በሚቻለኝ ሁሉ እንደገና ጥሩ ልሆንላት እየጣርኩ እንዳለው ታውቂያለሽ። ታዲያ ይገርምሻል ኪቲ፣ እማማ የሚያጥራት ምን እንደሆነ አሁን በድንገት ግልጽ ሆነልኝ። እማማ እኔና ማርኮትን እንደ ልጆቿ ሳይሆን እንደ እኩያ ጓደኞቿን የምታይ ነው። ይህ የእኔ ግምት ሳይሆን እማማ ራሷ በአፏ የተናገረችው ነው። በእርግጥ ነው እኛን እንደ ጓደኞቿ ማየቷ የራሷ የሆነ በጣም ደስ የሚል ነገር አለ። ችግሩ ኪቲ፣ ምንም አይነት ጓደኛ የእናትን ቦታ ሊሸፍንልሽ አይችልም። በእኔ አመለካከት እናቴ ፈለጓን ልከተልላት የሚገባኝ መሪ እንድትሆንልኝ እፈልጋለሁ። የምትለኝን ሁሉ ሰማትና ላከብራት እንድችል እፈልጋለሁ። ማርጎት ስለ እነዚህ አይነት ነገሮች ያላት አመለካከት ከዚህ በጣም የተለየ እንደሆነና በተለይ ይህ አሁን የነገርኩሽ ነገር መቼም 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 ሊገባት እንደማይችል ይታወቀኛል። አባባም ያው እንደምታውቂው እማማን በተመለከተ ምንም አይነት ንትርክ ውስጥ መግባት አይፈልግም። እኔ ትክክለኛ እናት ብዬ ማስባት በመጀመሪያ ደረጃ በጣም ብልሃተኛ የሆነች በተለይ ደግሞ ልጆቿ የእኛን እድሜ ሲደርሱ በምን መልኩ ልትቀርባቸው እንደሚገባት የምታውቅና በአንድ በሆነ አጋጣሚ ሆድ ብሶኝ ባለቀስ በተራ ህመም ምናምን ሳይሆን በሌሎች ምክንያቶች ማለት ነው። እንደ ህፃን እንደ ጅል አይታኝ የማትስቅብኝ አዋቂ ሴት ነው። አዎ ትክክለኛ እናት ቢያንስ እነዚህን ነገሮች ልታሟላ ይገባታል የሚል እምነት አለኝ። እማማ ደግሞ ከነኝ አንዱን እንኳን በሚገባ እንደማታሟላ አውቃለሁ። ለምሳሌ እማማን እስከ ዛሬ ይቀልላት ያልቻልኩበትን አንድ ነገር ልንገርሽ። በእርግጥም ለአንቺ በጣም ትንሽና ተራ ነገር መስሎ ሊታየሽ ይችል ይሆናል። ነገር ግን የዚያን ዕለቱን ቅያሜን ከሆዴ ለማውጣት ምን ያህል እንደተቸገርኩ የማውቀው ነኝ። ነገሩ የሆነው ወደዚህ ሚስጥራዊ መደበቂያ ከመምጣታችን ብዙ ቀደም ብሎ ነው። ከጥርስ ሐኪሜ በተሰጠኝ ቀጠሮ መሰረት ወደ ክሊኒኩ የምንሄድበት ዕለት ነበር። ታዲያ አብረውኝ ሊሄዱ የተነሱት ማማና ማርቆት ብስክሌቴን ቢይዝ ጥሩ እንደሆነ ነገሩ። በእኔ የብስክሌት መውደድ እንኳንስ እንዲህ ተብዬ ኪቲ፣ ብቻ ወዲያውኑ ብስክሌቴን ላይ ቂብ ባልኩልሽና ከፊት ከፊታቸው እየነዳሁ እየተመለስኩ መንገዳችንን ጀመርን። ሕክምናዬን ጨርሼ ከክሊኒኩ እንደወጣ እማማ ማርኮትን የሆነ ነገር ልናይ ይበሉኝ ልንገዛ ይበሉኝ አሁን በትክክል ትዝ አይለኝም፣ ብቻ ወደ ከተማ የሚሄዱበት ጉዳይ እንዳላቸው ነገሩኝ። እኔም አብሬያቸው መሄድ እንደምፈልግ ስነግራቸው ግን ምን እንዳሉኝ ታውቂያለሽ? አ አንቺማ ብስክሌት ስለያሽ ወደ ከተማ መሄድ አችም፣ ስለዚህ በቀጥታ ወደ ቤት መመለስ አለብሽ። ልክ ይሄኔ ነበር ቀድሞውኑ ብስክሌቴን እንዲይዝ ያደረጉኝ ለተንኮላቸው መሆኑ የገባኝ። እንዴት እንደበሸቁ እንዴት ቅጥል እንዳልኩ ልነግርሽ አልችልም ኪቲ። እምባዬን መቆጣጠር አቅቶኝ ሳለቅስ ሲያዩኝ እማማና ማርቆት ይብስ ብለው ይስቁብኝ ጀመር። ይሄኔማ እኔን አያርክሽ ኪቲ፣ ጭራሹኑ የሚያደርገኝን አሰጠኝ ነው የምልሽ። የምላቸው ቢጠፋኝ ዋናው ጎዳናን እንደያዝን ሁለቱም ላይ ምላሴን አወጣሁባቸውና ዘልዬ ብስክሌቴ ላይ ፊት ጣልኩ። ይህን ድርጊቴን ያየች አንዲት በአጠገባችን እያለፈች የነበረች ሴትዮ እንዴት ክው እንዳለችና አይኖቿ ፈጠው እንደቀሩ አጠይቂ። ምን ታድርግ እናቷ ላይ ምላሷን የምታወጣልሽ ማየት የተለመደ አይደለም።
ለማንኛውም ያንለት ከነማማ እንደተለየውኝ በምን ፍጥነት ብስክሌቴን ያከነፍኩ ወደ ቤት እንደተመለስኩና ተገባውን በኋላ ለምን ያህል ሰዓታት እንደለቀስኩት ዝይለኛል። ታዲያ ያንለት ለማማ ያደረሰችብኝን ቁስል እስከዛሬ ድረስ እንደሚቆጠቁጠኝ ለማን ምን ብዬ ላወራው ይችላል ኪትዬ? አንቺም ከተረዳሽኝ አንድ ነገር ነው። ሁለተኛው ሚስጥሬ ደግሞ ምን መሰለሽ? ይሄኛው እንኳንስ ለሌላ ላንቺም ለመንገር የሚቸግረኝ አይነት ነው። ምክንያቱም ጉዳዩ ሙሉ በሙሉ እኔ ነው የሚመለከተኝ ስለሆነ። ትናንትና በኮረዳነቱ ወቅት በልጅ አገረዶች ላይ ስለሚታዩ የመሽኮርመምና በሌሎች አዳዲስ ባህሪያት በሲስ ሄስተር የተጻፈውን አርቲክል አነበብኩት። በጣም በጣም የሚገርም አርቲክል ነው ኪቲ። በቀጥታ ስለኔ የጻፈች እስኪ መስለኝ ድረስ ነው ማመን ያቃተኝ። ምንም እንኳን መሽኮርመም የሚባለው ነገር እኔ ላይ እንዲህ በቀላሉ የሚከሰት ባይሆንም ከዚህ ውጭ አርቲክሉ የያዛቸው ቁም ነገሮች ሁሉ ከኔ ጋር ሙሉ በሙሉ የሚገጥሙ ናቸው። አርቲክሉ ስለምን እንደሚያወራ በግርድፉ ልንገርሽ። አንዲት ልጃገረድ የልጅነቷን ጊዜ ተላልፋ ኩርድናዋ በምትሸጋገርባቸው አመታት ያልተለመደ አይነት ዝምተኛነት ይታይባታል። በዚህ ወቅት ከምንም በላይ የሚያሳስባትና ያለማቋረጥም በውስጧ የምታብሰለስለው በየጊዜው በአካሏ ላይ ስለሚታየው አስደናቂ ለውጥ ነው ይላል። እኔም ላይ አሁን በትክክል እየታየ ያለውና በውስጤም እየተሰማኝ ያለው ይህ ነው። የሚገርም ለውጥ ነው ኪዲ። ስለ እውነቱ ነው የምነግርሽ። የሆነ ለመግለጽ የሚያዳግት ነገር ግን በጣም ደስ የሚል ነገር አለው። ለውጥ ስልሽ በአካሌ ላይ በግልጽ የሚታየውን ብቻ ሳይሆን በአጠቃላይ ውስጤ እየተካሄደ ያለውን ጭምር ማለቴ ነው። ስለ ራሴም ሆነ ስለ እነዚህ አይነት ነገሮች ከማንም ጋር የመወያየት ልምድ የለኝም። ለዚህ ነው ቢያንስ ለአንቺ መናገር እንዳለብኝ የወሰንኩት ኪትዬ። የወር አበባዬን ባየሁ ቁጥር ለነገሩ ገና ሶስቴ ብቻ ማየቴ ነው በአጠቃላይ ህመሙ፣ ድካሙ፣ ማስጠየፉ፣ ማነጫነጩ ሁሉ እንዳለ ሆኖ ተፈጥሮ የሰጠችኝ አንድ ልዩ ጾታዊ ሚስጥር መሆኑን ሳስበው ብቻ የሚሰማኝ ደስታ ቀላል አይደለም። የወር አበባዬ መጥቶ እስኪሄድ ድረስ ሲያስቸግረኝ ውሎ ሲያስቸግረኝ ከማደር ሌላ ምንም ሲያደርግልኝ ያየሁት ነገር ባይኖርም ወሩ ደርሶ ይህ የተፈጥሮ ሚስጥሬን እንደገና የማይበት ጊዜ እንዴት እንደሚናፍቀኝ አጠይቂኝ ኪቲ። ከዚህ ሌላ ሲስ ሄስተር በዚህ አርቲክሏ ላይ በዚህ እድሜ ክልል የሚገኙ ልጃገረዶች ወይም ኮረዳዎች ስለ ራሳቸው ምንም አይነት እርግጠኝነት አይሰማቸውም። ምክንያቱም እነሱም እንደ ማንኛውም ሰው የራሳቸው የሆነ አመለካከት፣ የራሳቸው የሆነ ባህሪ፣ የራሳቸው የሆነ ልማድና አመል እንዳላቸው ገና የመጀመሪያ ጊዜ የሚገነዘቡበት ወቅት ስለሆነ ነው ትላለች። ገርምሻል ጊዜ ሲስ ሄተር ያለችው ይህ ነገር እኔ ላይ ግን በአብዛኞቹ ልጃገረዶች ላይ ከሚከሰትበት ጊዜ ቀደም ብሎ ነበር የተከሰተው። ወደዚህ የመደበቂያ ቤታችን በመጣ በአመቱ ገደማ ማለትም ልክ 14 ዓመት እንደሞላኝ ነበር። ከእንግዲህ እኔ ሙሉ ሰው ነኝ የሚለው ስሜት ለመጀመሪያ ጊዜ ያደረብኝና ራሴን እንደ ትልቅ ሰው መቁጠር የጀመርኩት። አንዳንድ ጊዜ የመኝታ ሰዓት ደርሶ አልጋዬ ላይ ገብቼ ጋደም ካልኩ በኋላ በእጆቼ ጡቶቼን የመደባበስና የልቤን የትረታ ስልት የማዳመጥ ከፍተኛ ፍላጎት ያድርብኛል። ፍላጎት ቢሉሽ ፍላጎት እንዳይመስልሽ ኪቲ፣ ጨርሶ ከቁጥጥር ውጭ የሆነ ፍላጎት ነው። ያንቺ አና። ሐሙስ ጥር 6 1944 ውድ ኪቲ፣ የሆዴን የማዋየው አንድ ሰው ቢኖረኝ የሚለው የዘወትር ምኞቴ ከጊዜ ወደ ጊዜ እያደገና እየከረበ በመምጣት ከምኞትነት አልፎ የግድ መሆን ያለበት ነገር መሆኑ እየተሰማኝ ስለመጣ ለጥቂት ቀናት ካወጣውና ካወረድኩ በኋላ ከፒተር ጋር ቀረረን መፍጠሩ አማራጭ እንደሌለው ተረዳሁ። እናም አልፎ አልፎ በተለይ ቀን ቀን ወደ ፒተር ክፍል እየሄድኩ የተወሰኑ ጊዜያት ከሱ ጋር ማሳለፍ ጀመርኩ። ታዲያ ይህን ባደረኩ ጊዜ ሁሉ እንዴት ቅልል ብሎኝ እንደምውልና እንደማመሽ ሳስበው እስከ ዛሬ ራሴ መበደሌ እንዴት ይቆጨኛል መሰለሽ ኪትዬ። ነገር ግን ፒተር ከሚገባው በላይ ይሉኝታ የሚያጠቃውና በማይመቸው ሰው ላይ እንኳን በሩን ለመዝጋት ድፍረቱ የሌለው ልጅ መሆኑን ስለማቅ ክፍሉ ውስጥ ገብቼ ብዙ የመቆየት ድፍረት እስካሁን አልመጣልኝም። ምክንያቱም
እየሰለቸውት ከሆነስ ብዬ ፈራለሁ። ክፍሉ ውስጥ ቆይቼ ላዋራው የሚችልበት ሰበብ ለማግኘት በየጊዜው አስብ ነበር። ማንኛውንም አይነት ሰበብ በቀላሉ ማግኘት አቅቶኝ አይደለም፣ አላማዬን የሚያስነቃብኝ አይነት እንዳይሆንብኝ ብዬ እንጂ። ታዲያ ልጅ ስጠብቀው የነበረው እድል ትላንትና አገኘሁት እልሻለሁ። ፒተር የሰንጠረዥ ጥያቄዎችን የመምላት ኃይለኛ ባዜ አለበት። በተለይ ይህን ሰሞን እሱ ላይ ተለጥፎ ስለሚውል ሌላ ነገር ሲሰራ አይታይም። ታዲያ ትላንትና ከክፍሉ ገባውኝና አጠገቡ ተቀምጬ ሰንጠረዦቹን መምላት ረዳው ጀመር። ብዙም ሳይቆይ ሰንጠረዦቹን ሞልተን ጨረስንና ትንሿ ጠረጴዛችን አጠገብ ትይዩ ሆነን እንደተቀመጥን ወሬ ጀመርን። እሱ ወንበሩ ላይ ነበር የተቀመጠው፣ እኔ ደግሞ ከታጣፊ አልጋው ጫፍ ላይ። በየመሃሉ ቀና እያልኩኝ ጥልቅና ሰማያዊ አይኖቹን ባየኋቸው ቁጥር ይሰማኝ የነበረው ስሜት ይህ ነው ለማለት የሚቸግርና ግራ የሚጋባ አይነት ነው። እሱም በከንፈሩ ዙሪያ አንዴ ብልጭ አንዴ ድርግም እያለ መልእክቱ ምን እንደሆነ በግልጽ ለመረዳት የሚያዳግተው አሳሳቁና ፈገግታው ጋር ከፊቴ ቁጭ ብሎ ጎንበስ ቀና እያለ አይን አይኔን ያየኛል። ይሁን እንጂ የውስጥ ስሜቱ ግን በደንብ ማንበብ ችዬ እንደነበረ በጣም እርግጠኛ ነኝ። በሰዓቱ ምን ማድረግ እንዳለበት ያለማወቅና የመጨነቅ ስሜት ፊቱ ላይ ቁልጭ ብሎ ይታየኝ ነበር። ከዚህም በተጨማሪ ወንዳ ወንድ ገጽታና ባህሪ ለመላበስ ከሚያደርገው ጥረት ስለተባዕስ ጾታ ያለውን አመለካከት በግልጽ ለመረዳት ይቻላል። አኳኋኑ ሁሉ የአይን አፋር መሆኑን ልብ አልኩና እኔም ቁጥብነት ተሰማኝ። እንደዛም ሆኖ አሁንም ቀና እያልኩ እነኛን ድቅድቅ ሸለቆ መሃል እንደ አልማዝ የሚፈነጥቁ አይኖቹ ከማየት መታቀብ አልቻልኩም። እዚያው በዚያው ላፈር ጥለት የዳዳኝን የልቤ ውስጥ ጥያቄ ባፌ አልበለው እንጂ በሚቁለጨለጩ አይኖቼና በሰራ አካላቴ ላይ ይታይ በነበረው ያልተለመደ ሁኔታ ሳልገጸው የቀረው አይመስለኝም። እንጂ ጌትዬ፣ እንደ ሁኔታውማ አፍ አውጥቼ እባክህ ፒተር፣ እባክህ ልብ ውስጥ እየተብላለ ያለው ምን እንደሆነ ንገረኝ። አሁን እያወራን ካለነው አርቲ ቡርቲ ባሻገር ምንም የሚታይህ ነገር የለም? እስቲ በፈጠረ የሆድህን ንገረኝ ልለው ምንም አልቀረኝም ነበር። ያም ሆነ ይህ ምንም አዲስ ነገር ሳይፈጠር ምሽቱ አለፈ። ወጣቶች በጉርምስናና በኩርድና ጊዜያቸው ስለሚያሳዩቸው አዳዲስ ባህሪዎች ያነበብኳቸው አንዳንድ ነገሮች ለፒተር ከማካፈሌ በቀር ስለ እኔም ሆነ ስለ እሱ ምንም ያወራነው ነገር አልነበረም። ማታ አልጋዬ ውስጥ ገብቼ ጋደም እንዳልኩ ሁሉንም ነገር እንደገና እየመለስኩ ሳስበው የጀመርኩትን ለመቀጠል ሁኔታው ሁሉ የሚገፋፋ አይደለም። በዚህ ላይ የፒተርን ድጋፍ እስከ መሻት ድረስ መውረዴ አንድ ደስ የማይል ስሜት አሳደረብኝ። ይሁን እንጂ አንድ ሰው ልቡ የተመኘውንና የናፈቀውን ነገር ለማግኘት ሲል አሳልፎ የማይሰጠው ምን ነገር አለ ኪቲ? እና እኔም አጉል ጉራ መንፋቴን ተውኩልሽና በየጊዜው ወደ ቢተር ክፍል እየሄድኩ አጠገቡ በመቀመጥ የሆዱን እንዲያወራኝ ለማድረግ የሚቻለኝን ሁሉ ለመጣር በድጋሚ ወሰንኩ። በነገራችን ላይ ኪቲ፣ አደራሽን ከቢተር ፍቅር ይዟት ነው ብለሽ እንዳታስቢ በጭራሽ። እመኚኝ ኪቲ፣ ነገሩ እንደዛ አይደለም። ስለ ሁለት ለመናገር የእናቱ ፋንዳን ልጅ ወንድ በመሆን ፈንታ ሴት የነበረሽ ቢሆንም ልክ አሁን ከፒተር ጋር እንዲኖረኝ እየሞከርኩ ያለሁት ጓደኝነት ከእሷም ጋር እንዲኖረኝ መሞከሪ የማይቀር ነበር። ጌትዬ፣ አሁን እኔ እንደ በረሃ ውሃ እየጠማኝ ያለው የሆዱን የሚያወራኝና የሆዴን የማወራለት የእድሜ እኩያ ማግኘት ብቻ ነው። ወንድም ይሁን ሴት፣ ያንቺው አና። ሐሙስ ጥር 6 1944። ውድ ኪቲ፣ ዛሬ ጠዋት ለአንድ ሰዓት አምስት ጉዳይ ገደማ ከእንቅልፌ እንደነቃው ሳየው የነበረው ህልም ያለምንም መዛባት አንድ በአንድ እንደገና ይታወሰኝ ጀመር። ለወትሮ ሳየው ያደርኩትን ህልም ስነቃ በትክክል ማስታወስ አይሆንልኝም። ቁርጥ ቁርጥ ባለና መላቅጡ በጠፋ መልኩ አንዳንድ ነገሮች ትዝ ከሚሉኝ በቀር የዛሬው ግን ልዩ ነው ኪቲ። ምንም ህልም የማይመስልና ጥርት ብሎ የሚታወሰኝ ነገር ነው ያየሁት። ምን አየሽ አትይኝም? ያየሁትማ እኔ የሆነ ወንበር ነገር ላይ ተቀምጫለሁ፣ ከፊት ለፊቴ ደግሞ ፒተር ተቀምጧል። ፒተር ስልሽ ይሄኛው ፒተር ማለትም ፒተር ፋንዳን እንዳይመስልሽ፣
የልጅነት ጓደኛዬ ፒተር ዊልሰን ማለቴ ነው። ታዲያልሽ እኔና ፒተር ዊልሰን አንድ ላይ ተቀምጠን ሜሪ ቦስ አሳተማ ያወጣችውን የስዕል መጽሐፍ እያየን ነበር። ህልሙ ቆልጭ ያለ ከመሆኑ የተነሳ መጽሐፉ ላይ ከፒተር ጋር ስናያቸው የነበሩ ስዕሎች አሁንም አንድ በአንድ ትዝ ይሉኛል። ይሄ ብቻ እንዳይመስልሽ ኪቲ፣ ህልምየው ቀጠለ። ድንገት የኔና የፒተር አይኖች ተገናኙ። እናም እነኛ ኩልል ያሉ ቡናማ አይኖች ለረጅም ጊዜ ስመለከታቸው ቆየው። ከዚያ በቀስታ ልስስ ባለ አንደበት ፒተር ኦዋና፣ ይህን አውቄ ቢሆን ኖሮ እኮ ገና ድሮ መጣልሽ ነበር አለኝና ወደ እኔ እንደ መቅረብ ሲል የንጥቀት አይነት ፊቴን ዞር አደረግኩ። ምክንያቱም በጊዜው የተሰማኝ እንግዳና እንደ ወላፈን የሚፋጅ ስሜት አቅሜ ከሚችለው በላይ ነበር። ከዛ ብዙም አልቆየ እንደ ተነደፈ ጥጥ የሚለሰልስና ገና ከዶሮይቱ አብራክ እንደ ወጣ ትኩስ እንቁላል የሚሞቅ ጉንጭ ከኔው ጉንጭ ጋር ሲነካካ ተሰማኝ። ኦ ኬቲ፣ እንዴት ደስ የሚል ስሜት መሰለሽ! በጣም በጣም ደስ ይላል። አዎ በጣም ደስ ይላል። ልክ እንደዚህ ላይ ነበር የነቃሁት። አላሳዘንም ኬትዬ? ልክ ጉንጩና ጉንጬ እንደተነካኩ፣ ልክ ልስላሴውን ሙቀቱን ማጣጣም እንደጀመርኩ፣ ልክ ከዚህ በፊት የማላውቀው እንግዳ ዓለም ውስጥ ልገባ ስል ነበር የነቃሁት። ይገርምሻል ኪቲ፣ ከነቃው በኋላ የፒተር ጉንጭ ሙቀት ጉንጬ ላይ ይሰማኝ ነበር። እንደ አንዳች የሚሰረስሩ ቡናማ አይኖቹ ገላዬን ዘልቀው ገብተው ልቤን ሲመረምሩትና ምን ያህል እወደው እንደነበረም ሆነ አሁንም ምን ያህል እንደምወደው ሲያሳብቁብኝ፣ ይቅርታ ሲያውቁልኝ ማለቴ ነው፣ በደንብ ይሰማኝ ነበር። ከየት መጣ ሳልለው እንባ ግጥም አለኝ ኪትዬ። ከዚህ ሁሉ ጊዜ በኋላ በተአምር ያገኘሁት ፒተር ብዙም አብሮኝ ሳይቆይ ድንገት እንደ ምትሃት ከፊቴ እልም ሲልብኝ በጣም አዘንኩ። የህልም እንጀራ የሚለው አባባል እንደዚች ሰዓት ግልጽ ሆኖልኝ አያውቅም። በተቃራኒው ግን አሁንም የልቤ ምርጫ ያው የጥንቱ ፒተር ዊልሰን መሆኑን ማረጋገጤ የሰጠኝ ደስታ መጠን አልነበረውም። ያንቺው አና። አርብ ጥር 7 1944። ውድ ኪቲ፣ ምን ደደቧ ነኝ በእናትሽ! ይህን ሁሉ ጊዜ የቁጡን የባጡን ስቀባጥርልሽ ከርሜ፣ ለካ ስለ ቀድሞ ህይወቴም ሆነ ስለ ቦይፍሬንዶቼ ምንም ያወራውሽ ነገር የለም። ስለ እውነት ነው የምልሽ፣ በጣም ነው በራሴ ያፈርኩት። ለማንኛውም ይቅርታሽ አይረቀኝና አሁን ከጥቂቱም ቢሆን እነግርሻለሁ። ገና በትንሽነቴ ማለትም ኪንደርጋርተን ውስጥ እያለን ኬረን ሳምሰን ከሚባል የኔ ቢጤ ትንሽዬ ልጅ ጋር የጠበቀ ጓደኝነት ውስጥ የገባሁት። ከረል ማለት አባቱ ከሞተበት በኋላ ከአንዲት አክስቱ ዘንድ በጥገኝነት ይኖር የነበረ ልጅ ሲሆን ከአክስቱ ልጆች አንዱ ሮቢ ይባላል። ታዲያ መልከ መልካሙ ሸበላ ቁመና ያለው እና የትምህርት ቤቱን ልጃገረዶች ሁሉ የአይን ማረፊያ የነበረው ሮቢ ከነመፈጠሩም ትዝ ሳይለኝ ነበረ አጭርና ፉስቶ ከሆነው ከኬረን ላይ ቀርብ ያለፈው። ምክንያቱ ምን መሰለሽ ኪቲ፣ ለእኔ መልክም ቁመናም ዋና መለኪያ የሆነው አያውቅም። እናም በጣም ወዶ የነበረው ከኬረን ጋር የአመታት ጓደኛሞች ነበርን። አብዛኛውን ጊዜ አብረን ነበር የምናሳልፈው። በተለይ ትምህርት ቤቱ ቅጥር ግቢ ውስጥ ለየብቻ የምንታይባቸው ሰዓታት ከቁጥር የሚገቡ አይደሉም። ይሁን እንጂ ያን ሁሉ ጊዜ በጓደኝነት ስናሳልፍ ለኬረል የነበረኝ ፍቅር ተገቢውን ምላሽ አግኝቶ አያውቅም። እንኳንስ እኔ የምወደውን ያህል ሊወደኝ ምን ያህል እንደምወደው እንኳን በትክክል አያውቅም ነበር። ከዚህ በኋላ ነበር ከፒተር ዌልሰር ጋር የተገናኘ ነው። ያው እንግዲህ እንደ ልጅነቴ ትርጉሙ በውል አይለይልኝ እንጂ ለፒተር የነበረኝ ስሜት ለኬረል ከነበረኝ ለየት ያለ እንደነበር ትዝ ይለኛል። ማለትም ከፒተር የምሩ ፍቅር ነበር የያዘኝ ማለት እችላለሁ። እሱን በጣም ነበርና የወደደኝ እንድቹ እንደተጣበቅን ነበር አንዱ ሙሉ በቃ ያለፈው። በተለይ እጅ ለእጅ ተቆላልፈን በየአውራ ጎዳናዎቹ ወክ ያደረግንባትን ያቺ ጣፋጭ ቀን አሁንም እንደ ጉር ትዝ ትለኛለች። እሱ ነጭ ሙሉ ልብስ ነበር የለበሰው፣ እኔ ደግሞ አጭር ስስ ቀሚስ።
ክረምቱ አልቆ ትምርት ቤት ሲከፈት ግን እኔ ከአምስት ወደ ስድስት ስለነበር የተዛወርኩት እዛው አንደኛ ደረጃ ትምርት ቤታችን ውስጥ ስድስተኛ ክፍል ስመዘገብ ፒተር ከስድስት ወደ ሰባት ስለነበር የተዛወረው ሁለተኛ ደረጃ ትምርት ቤት ተመዘገበ። ከዚያ በኋላ ከትምህርት ቤት መልስ ወይ እሱ ወደ እኔ እየመጣ አሊያ ደግሞ እኔ ወደ እሱ እየሄድኩ ካልሆነ በቀር መገናኘት አስቸጋሪ ነበረ። ፒተር እንዴት የሚያምር ልጅ መሰለሽ ኪቲ! ረጅም ቁመቱ፣ ሸንቃጣ ሰውነቱ፣ ልቅም ያለ መልኩ፣ ጠቆርቆር ያለና የሚያብረቀርቀው ጸጉሩ፣ የጎመራ የወይን ፍሬ አይነት ቡናማ ቀለም ያላቸው አይኖቹ፣ ሰልካካ አፍንጫ፣ ብቻ ምን ልበልሽ የሆነ ልብ የሚያሸፍት ነገር አለ። ደግሞ ከምንም በላይ ና ላይን ያዞረው የነበረው ምን እንደሆነ ልንገርሽ ኪቲ፣ አሳሳቁ። በተለይ በተለይ የሆነ ተንኮል ሲያስብ ወይ ማብሸቅ ሲፈልግ የሚስቀው አሳሳቅ። ለክረምቱ እረፍት ትምህርት ቤታችን የተዘጋ ጊዜ እኔ ባላገር ውስጥ ወደሚኖሩ ዘመዶቻችን ነበር የሄድኩት። እረፍቴን ጨርሼ ስመለስ ግን ፒተር ቦታ ቀይሮ ጠበቀኝ። ላገኘው ከቤቱ የሄድኩ ጊዜ በፒተር ፋንታ ከሱ በእድሜ በጣም የሚበልጥ አንድ የማላውቀው ልጅ ነበር ያጋጠመኝ። እንደሚመስለኝ በኋላ በኋላ ከሰማኋቸው ነገሮች እንዳረጋገጥኩት ይህ ልጅ ፒተርን ከእንደኔ አይነቷ ምራቋን ካልዋጠች ውጫጭ ጋር ጊዜውን ማጥፋት እንደሌለበት ክረምቱን ሙሉ ሲመክረው ነበር የቆየው። በምን እርግጠኛ ሆን ሻቲኝ? መሽቶ ተለያይተን ነግቶ እስክንገናኝ ቀኑን የማናምነው ፒተር ድንገት ከምድር ተነስቶ አይንሽን ላፈር ያለኝ። ግን ከመጠን በላይ አፍቅሬው ስለነበር እውነታውን መቀበል አልፈለግኩም። እንዳይርቀኝ ለማድረግ የተለያየ ሙከራዎችን አደርግ ጀመር። በኋላ በኋላ ግን አንድ ነገር እያሳሰበኝ መጣ። እንዲናውኑ በየሄደበት ስር ስሩ ማለቴን ከቀጠልኩኝ በቅርቡ የፒተር ጭራ የሚል ቅጽል ስም እንደሚያወጡልኝ ታወቀኝ። እናም ሳልወድ በግዴ እኔም እርግፍ አድርጌ ተውኩት። አመታቱም አንድ አንድ እያሉ ያልፉ ጀመር። ፒተር በእድሜ ከሚቀራረቡት የተለያዩ ልጃገረዶች ጋር መታየቱን ቀጠለ። እኔን እስከ ሰላምታውም ዘጋኝ። ይገርምሻል ኪቲ፣ እኔ ግን ፈጽሞ ልረሳው አልቻልኩም። የነበርኩበትን ትምህርት ቤት ለቅቄ አይሁዶች ሁለተኛ ደረጃ ትምህርት ቤት የገባው ጊዜ አብዛኛዎቹ የክፍላችን ጎረምሶች ያተኩሩብኝ እንደነበረ አስታውሳለሁ። ከነበርነው በርካታ ልጃገረዶች መካከል የበለጠ ትኩረት ማግኘቴ ይሰጠኝ የነበረው ደስታ ቀላል አልነበረም። ደስታ ብቻ ሳይሆን ክብር የሚሰማኝ ነበር። በተረፈ ግን እንዲነካኝ እድሉን የሰጠሁት ማንም ወንድ አልነበረም። በተለይ ወደ በኋላ ላይ አንድ ሀሪ የሚባል ልጅ እንዴት ክንፉን ጥሎልኝ እንደነበረ ትዝ ይለኛል። ግን ያው እንደነገርኩሽ ከፒተር በኋላ ፍቅር ይዞኝ አያውቅም። አንድ አባባል አለ ኪቲ፣ ጊዜ የማይሽረው ቁስል የለም ይባላል። እኔም ላይ የታየው መጀመሪያ ላይ ይሄንኑ የሚያረጋግጥ ይመስል ነበረ። ፒተርን ከናካቴው የረሳሁትና ፍቅሩን ከልቤ ውስጥ ሙጥጥ ብሎ ይወጣልኝ ነበር የመሰለኝ። ለካስ ትዝታው በአይምሮ የጓዳ ውስጥ ተደብቆ ይኖር ኑሮ አንዳንዴ ሳላስበው ለእኔ ለራሴ ግራ እስኪገባኝ ድረስ ከፒተር ጋር በማያቸው ልጃገረዶች የምቀናበት ጊዜ ብዙ ነበረ። እነዚህም ነበር ፒተርን መውደድ ያቆምኩት ወይም ደግሞ ያቆምኩ የመሰለኝ። ነገር ግን በተቃራኒው የሆነው ምን መሰለሽ ኪትዬ፣ እኔ እያደግኩና እየበሰልኩ በሄድኩ ቁጥር ለካስ ለፒተር የነበረኝ ፍቅርም አብሮኝ እያደገ ወይም ደግሞ ተከድኖ እየበሰለ ነበር። ምንም የተለወጠ ነገር እንደሌለ ዛሬ ጠዋት አወቅኩኝ። እድሜ ለህልሜ ስለ እውነት ለመናገር ፒተር ያን ጊዜ እኔን ከህፃን መቁጠሩና ወደ እድሜ ኩዮቹ ፊቱን ማዞሩ ምንም የሚያስወቅሰውና የሚያስፈርድበት እንዳልሆነ አሁን በደንብ ይገባኛል። እንደዛም ሆኖ እንዲህ ሙሉ በሙሉ ከሆዱ ሊያወጣኝና ከነመፈጠሪም ሊረሳኝ መቻሉ የሆነ የሚያም ነገር አለው። በዛሬው ማለዳው ህልም ያየሁትን የፒተርን ፊት ጥንት በውኔ ከማየው በተሻለ ቅርበት ነበር ያስተዋልኩት። አዎ በእርግጥም ፒተር ዊልሰን ልረሳው የሚቻለኝ አይነት ልጅ አልነበረም። እሱ ባይሆን ሌላ ማንም ሰው ይህንን ያህል ጊዜ ልቤ ውስጥ እንዲህ ተንደላሎ መኖር የሚችል አይመስለኝም። ህልሜ ምን ያህል እንደረበሸኝ ታውቂያለሽ ኪቲ? አባባ ማታ ማታ ልተኛ ስል እንደሚስመኝ ሁሉ ጠዋት ጠዋት ስንገናኝም ይስመኛል። ታዲያ ዛሬ ጠዋት ልክ ሲስመኝ
من نو بيتر بون كلين بيه لجوه مينم مالقران يمنب ብቻ ምን አለፋሽ ቀኑ ሙሉ ለአንድ ሰከንድ እንኳን ስለሌላ ነገር ማሰብ አቅቶ ይነበር እንድቹ በወዴ ፒተር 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 እንዳልኩኝ መሸልኝ ታዲያ ምን ይሁን የሚሻለኝ ኪትዬ ምንድነው መፍትሄ በበኩሌ የሚታየኝ አማራጭ አንድ ብቻ ነው በሚቻለኝ ሁሉ በህይወት ለመቆየት መጣርና ይህ የተረገመ ጊዜ አልፎ ከዚህ ቦታ ስወጣ ከፒተር ጋር እንደገና እንዲያገናኘኝ እግዚአብሔር ይመለመን እንዲያገናኘኝ ብቻ ሳይሆን ፒተር ገና አይኖቼን ሲያይ ምን ያህል እንደማፈቅረው እንዲገባውና ልክ ዛሬ ጠዋት በህልሜ እንዳለኝ ኦ አና ይሄን አውቄ ቢሆን ኖሮ ገና ድሮ መጣልሽ ነበር ሲለኝ በእውኔም እንድሰማው ያደርግ ዘንድ ከልቤ መጸለይ ፊቴን በመስታወት አየሁት በጣም ተለውጧል አይኖቼ ጥርት ከማለታቸውም በላይ ጥልቀት ይታይባቸዋል ቁንጮቼ ቀላቀላ ብለዋል ወደ ሩዝነት የሚያመዝል ቀላት ከንፈሮቼን ጨምሮ በአፌ ዙሪያ ከምን ጊዜውም የተለየ ልስላሴና ማማር ይታያል በአጠቃላይ ምንም ችግር የሌለብኝ ደስተኛ ልጅ መስያለሁ ይህ እንዳለ ሆኖ ግን ገጽታዬ ላይ አንድ በግልጽ የሚነበብ የሐዘን ድባብ እንዳጠላብኝ ያስታውቃል ፈገግታዬ ብልጭ ባለበት ቅጽበት እዚያው በዛው ክስም ይላል ያሙናይ ኪቲ እኔ ደስተኛ አይደለሁም ምክንያቱም ካፒታል ልብም ሆነ አምሮ ውስጥ ገና ድሮ እንደጣውቀዋለሁ ቢሆንም በዛሬው ህልሜ እንደመንታቀስ ተላይ ተመጣጥሮ ይመለከቱኝ የነበሩት የፒተር አይኖችና ከጉንጬ ጋር ተነካክቶ የነበረው ለስላሳ ጉንጩ የሰጡኝ እንግዳና ደስ የሚል ስሜት አሁንም ድረስ አብሮኛል ኦ ፒተር ባደርጊውን አይምሬ ውስጥ ከሚዋልለው ምስል ጨርሽ የመገላገል የምችለው መቼ ይሁን ኮድ የምትወጣልኝ በሌላ ልተካ የምችልበት ጊዜ ይመጣ ይሆን እወድሃለሁ ፒተር ከምንም ነገር በላይ እወድሃለሁ ለአመታት ልቤ ውስጥ ሲያድግ የኖረው ፍቅር ከእንግዲህ ማደጉን መቀጠል የሚችልበት ቦታ እንኳ እስከሚጠበው ድረስ ነው ገዝፎ ያለው አሁን የቀረው ከልቤ ውስጥ ፈንድቶ በመውጣት ለሀገር ምድሩ ይፋ መሆን ብቻ ነው። የሆነለት ጉዴ ፈላ። ነገር ከሳምንት በፊት አረ እንደውም ትናንትና እንኳን አንድ ሰው ከነበሩ ሺህ ወንድ ጓደኞች መካከል ባገባው ይስማማኛል ብለሽ የምታስቢው ማንኛውን ነው ብለው ቢጠይቁኝ እኔ እንጃ ነበር መልሴ ሊሆን የሚችለው። አሁን ግን ጮክ ብዬ ምን እንደመመለስ ልንገርሽ ኪቲ ፒተር ነው ምክንያቱም በነፍሴም በስጋዬም የማፈቅረው እሱ ነው መቼ እንደሆነ በትክክል ተዛይለኝም አንድ ቀን ከአባባ ጋር በአጋጣሚ ስለ ፍትወት ነክ ጉዳዮች እየተወያየን ሳለ ማለቂያ በሌላቸው ጥያቄዎች ልቡን ወለቅ ሳደርገው ምን አለ መሰለሽ ስለ እነዚህ አይነት ስሜቶች እንኳን በዚህ ልምሽ ሊገባሽ አይችልም ለማንኛውም ስትደርሽበት ታየው የለ አሁን ምን አሳሰበሽ እኔ ግን ያንን በመጣኑ ይገባኝ እንደነበር አውቃለሁ አሁን ደግሞ ሙሉ በሙሉ ገብቶኛል ማለት ይችላል ያንቺ አና